ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ባለፈው ርዕሳችን ላይ ስለ ኢስተርን ዩሮፕ፣ ስለ ምስራቅ ዩሮፕ እንዲሁም ደግሞ ሶሾ ኢኮኖሚክ ግሎባል ዲቨሎፕመንት በማህበራዊ ኢኮኖሚ የነበረው እድገትን እንዲሁም የዓለም ወደ ሰርድ ወርልድ፣ ሰከንድ ወርልድ እንዲሁም ደግሞ ፈርስት ወርልድ ተብሎ መከፈል በደንብ የተመለከትን ሲሆን በአሁኑ ላይ ደግሞ ግሬድ 12 History Unit 5.4 The Cold War Realities The Relationship Between the Capitalist and Communist Blocs ኮልድ ዋር ወይም ደግሞ የቀዝቃዛው ጦርነት ሪያሊቲዎች እውነታዎችንና በካፒታሊስት በነፃ ገበያ ስርዓትና እንዲሁም በትዕዛዛዊ በሚከተሉ ብሎኮች ወይም ግሩፖች ውስጥ የነበረውን ሪሌሽንሺፕ ወይም ደግሞ ትስስሮች ደግሞ እንመለከታለን በዚህኛው ርዕስ ላይ ማለት ነው። ነገር ግን ወደ ቪዲዮ ከመግባታችን በፊት እንደተለመደው ላይክ፣ ሼር፣ ኮመንት እንዲሁም ሰብስክራይብ በማድረግ ቻናሉንም ለሌሎች ጓደኞቻችሁ በደንብ ከተጠቀማችሁበት ሼር በማድረግ ቻናሉ አስተዋጽኦ እድገት እንዲያደርግ አስተዋጽኦ እንድታደርጉ ጠይቃችኋለሁ። ስለምታበረታቱኝም ስለምትሰጡኝም አስተያየት ኮመንታችሁም በሙሉ ስለምታደርጉት አስተዋጽኦ በእውነት በተለየ መልኩ ቻናሉ በጣም ሰብስክራይቡ እያደገ ነው። በዚህም እጅግ ከልብ አድርጌ አመሰግናችኋለሁ ማለት ነው። ወደ ርዕሳችን እንመለሳለን። The origin of the term Cold War is a matter of debate among scholars. የኮልድ ዋር ኦሪጅን ወይም ደግሞ የቀዝቃዛው ጦርነት ኦሪጅን ምንጭ እስካሁን ድረስ በተለያዩ ስኮላሮች በተለያዩ ምሁራን መካከል ዲቤት ወይም ክርክር የሚያስነሳ ነው። Its first came into general use in September 1947 when the journalist Walter Lippmann published a series of newspaper columns and books on US-Soviet tension entitled The Cold War. ለመጀመሪያ ጊዜ በዋናነት ዩዝ ወይም ደግሞ ጥቅም ላይ የዋለው በመስከረም 1947 ሲሆን ይህም ጆርናሊስት ጋዜጠኛ የነበረው ዋልተር ሊፕመን የሶቪየት ቴንሽን ብሎ ወይም ደግሞ ዩናይትድ ሶቪየት ዩኒየን ነበር የሚባለው የዛ ጭንቀት ወይም ደግሞ ውጥረት ብሎ በሰጠው ቡክ ላይ ኒውስፔፐር ላይ ወይም ደግሞ የጋዜጣ መጽሔት ላይ በዛ ኮልድ ዋር ብሎ የጠቀሰው ለመጀመሪያ ጊዜ የፐብሊሸር ወይም ደግሞ ጋዜጠኛ ነበር። በዚህ ባሳተመው ላይ የጆርናሊስት ወይም ጋዜጠኛ ነበር። Historians differ regarding the beginning date of the Cold War, but 1947 is usually pointed out as the starting year for the Cold War. አብዛኞቹ የታሪክ አጥኚዎች የኮልድ ዋር የመነሻ ቦታ የመጀመሪያ ጊዜው ቢጊኒንግ ዴቱ ላይ እርግጠኛ ያልሆኑ ወይም ደግሞ በዚህ ላይ የተለያየ ሀሳብ ያላቸው ሲሆን ነገር ግን 1947 አብዛኞቹ የኮልድ ዋር መጀመሪያ ወይም ደግሞ ስታርቲንግ ይር የመጀመሪያ ጊዜው ነው ብለው ይስማማሉ አብዛኞቹ ዩዥዋሊ ማለት ነው። The prolonged global contest led by the two superpowers, the USA and the USSR, was popularly termed the Cold War. የግሎባል ኮንከስትም ወይም ደግሞ የግሎባል የሆነ አለመረጋጋት የግሎባል የሆነ ዓለም አቀፍ የሆነ ውጥረትና ግጭት የሚመራ የነበረው ሁለት በሆኑ ሌላ ሀያላን ሱፐር ፓወር በነበሩ ሀገራት ሲሆን ይህም አንደኛው የዩኤስኤ ወይም ደግሞ ስቴት ኦፍ አሜሪካ ስትሆን ሁለተኛው ደግሞ ሶቪየት ዩኒየን ወይም ደግሞ አሁን ላይ ያለችው ራሽያ ነበረች። እነዚህም እያንዳንዳቸው የኮልድ ዋር ላይ ወይም ደግሞ ፖፑላርሊ በታወቀ መልኩ የቀዝቃዛው ጦርነት ላይ የነበሩ ናቸው። The two superpower did not directly engage each other, but both sought to extend their influence and win territorial advantage in adjacent parts of the world. እነዚህ ሌላ ሀያል የሚባሉ ሀገሮች ዩናይትድ ስቴትስ ኦፍ አሜሪካ እና እንዲሁም ሶቪየት ዩኒየን በቀጥታ ወደ ጦርነቱ ኢቻዘር ወይም ደግሞ እርስ በርስ እንዲፊት ለፊት አልተገጣጠሙም ወይም ደግሞ ኮንቬንሽናል የሆነ ዋርፌር አላካሄዱም። ነገር ግን ኤክስቴንድ ቴሪተራቸውን በማስፋፋት ወይም ደግሞ በጎረቤቶቻቸው ላይ አጀሰንት ፓርት ባጠገባቸው ጎረቤቶቻቸው ባሉ ሀገራት ላይ ቴሪተራቸውን በማስፋት እነሱ ኢንፍሉዌንስ በማድረግ አብዛኞቹን ተመልክተነዋል ባለፉት ሌሰኖች ላይ እንዴት ዩኤስ በተቆጣጠረ ዩናይትድ ስቴትስ ኦፍ አሜሪካ በተቆጣጠረችበት እንዴት ዲሞክራሲ እንደሆነ እንዲሁም ደግሞ ሶቪየት ዩኒየን በተቆጣጠረችበት ደግሞ ኮሚኒስት ብሎክ እንደነበር በደንብ ተመልክተናል እና በዚህም አይነት መንገድ ኢንፍሉዌንስ በማድረግ ተጽዕኖ በማሳደር ነው እንጂ ወደ ጦርነቱ ቀጥታ አልገቡም
ነበር ማለት ነው። The Cold War took the form of an arms race involving nuclear and conventional weapons, network of military alliance, economic warfare and trade embargo, propaganda, espionage and proxy wars. የኮልድ ዋርም ወይም ደግሞ ቀዝቃዛው ጦርነት የሚባለውም በተለያዩ ፎርሞች በተለያዩ መገለጫዎች የተካሄደ ሲሆን አንደኛው አርምስ ሬስ ወይም ደግሞ የጦር ውድድር ነበር። አንዱ ሲሰራ ኢቨን በቅርቡ ራሱ የነበረ ኦልሞስት ከ10 ዓመታት በፊት ራሱ የነበሩት አሜሪካ ፋዘር ኦፍ ኦል ቦምብን ስትሰራ ራሽያ ደግሞ ማዘር ኦፍ ኦል ቦምብን ትሰራለች። በእንደዚህ አይነት የጦር ውድድሮች ራሱ ነበረ ማለት ነው። ከእንደዚህም የሚያካትተው ኢንቮልቭ የሚያደርገው በኒኩለር እና በኮንቬንሽናል ዌፐን በተለያዩ በኒኩለር መሳሪያዎችና እንዲሁም ደግሞ በተለምዶ በምናውቃቸው መሳሪያዎች የነበረ ውድድር ኤንድ ኔትወርክ ሚሊተሪ አሊያንስ ወይም ደግሞ የጦር ህብረት መፍጠር በታች ባለው ላይ ዋርሳው ፓክትንና እንዲሁም ኔቶን በደንብ አድርገን እንመለከታለን እንዴት የጦር ህብረት እንደፈጠሩ ሚሊተሪ አሊያንስ እንደፈጠሩ በእንደዚህ አይነት መልኩ ነበር እየተገለጸ የነበረው። ከዚህም በተጨማሪ ኢኮኖሚክ ዋርፌር የኢኮኖሚ የሆነ ደህንነትን መጠበቅ፣ ትሬድ ኢምባርጎ ወይም ደግሞ ንግድን መገደብ፣ ከዛ ሀገር የሚመጣውን እቃ ይህን እቃ አልቀበልም ማለት፣ እንዲሁም የተለያዩ ፕሮፓጋንዳዎችና እንዲሁም ደግሞ ስለላዎች ኤንድ ፕሮክሲ ዋርስ ለጦርነት ራሱ የቀረበ ነበር ማለት ነው። ኮልድ ዋር አብዛኛውን ጊዜ ኮልድ ዋር የሚባለው ራሱ ቀዝቃዛው ጦርነት ሊባል የቻለው ሙሉ በሙሉ ወደ ጦርነቱ ያልተገባ ስለሆነ ነው። ቀጥታ ጦርነቱ እንደ ወርልድ ዋር ሰከንድ ወይም ደግሞ ፈርስት ቀጥታ ጦርነቱ አልተካሄደም። ነገር ግን በተለያዩ በዙሪያ ጥምጥም በሚሄድ አኳኋን ጦርነቱን አካሄደው ነበር። ቀጥታ አልገቡበትም እንጂ በዙሪያ ግን እንደዚህ በንግድ በተለያዩ መሳሪያዎች በኒውክለር በአርምስ ሬስ በሚሊተሪ አላያንስ ጦርነቱ በእንደዚህ አይነት መገለጫዎች ተገልጾ ነበር ማለት ነው። The major civil wars polarized along Cold War lines were the Greek Civil War, the Korean War, the Vietnam War and the Soviet-Afghan War, along with more peripheral conflict in Angola, El Salvador and Nicaragua. በዚህ በሜጀር ሲቪል ዋር ወይም ደግሞ በዚህ በኮልድ ዋር ላይ በቀዝቃዛው ጦርነት ላይ የነበረ ዋና የሚባሉ የእርስ በርስ ጦርነቶች የነበሩ ሲሆን አንደኛው የግሪክ የእርስ በርስ ጦርነት ነው። ሁለተኛው ደግሞ የኮሪያ ጦርነት ነው። ሶስተኛው ደግሞ የቪየትናም ጦርነት ሲሆን አራተኛው ደግሞ ሶቪየት አፍጋን ዋር የሚባለው ወይም ደግሞ ሶቪየት እና ከአፍጋኒስታን ጋር የገጠሙት ጦርነት ነው። እነዚህ ራሱ እያንዳንዳቸው ጦርነቶቹ በኮልድ ዋር ጊዜ ነበሩ። ነገር ግን ስትሪክትሊ ወይም ደግሞ ቀጥታ ዓለም በሙሉ የተጣሉ ሳይሆን በዙሪያ ጥምጥም አብዛኞቹን ስትመለከቱ ራሱ እርስ በርሳቸው ነው። አንደኛው የዲሞክራሲ ነው። ሁለተኛው ደግሞ የካፒታሊስት ነው። ለምሳሌ የኮሪያን ጦርነት ራሱ ብንመለከት እስካሁን ድረስ ሳውዝ ኮሪያ እና ኖርዝ ኮሪያ ተብለው ተከፍለዋል። ኖርዝ ኮሪያ ኮሚኒስት ሲሆን ሳውዝ ኮሪያ ደግሞ ካፒታሊስት ነው ማለት ነው። በዚህ ምክንያት እርስ በርሳቸው ነው የሚያጣሏቸው እንጂ ሁለቱ በመከፈሉ ምክንያት ቀጥታ ትልቅ የሆነ እንደ ወርልድ ዋር ፈርስት እና ሰከንድ አልነበረም ማለት ነው። ከዚህም በተጨማሪ በአፍሪካ ላይም በሞስት ፕሪፈራል በሚባሉት ጠረፍ ላይ በሚገኙ እንደ አንጎላ እንደ ኤልሳልቫዶር እና ኒቺጋንጉይ በሚባሉ ቦታ ላይም ኮንፍሊክት ወይም ደግሞ ግጭት ነበር ማለት ነው። It should be noted that the Cuban Missile Crisis of 1962 was the most important direct confrontation, together with a series of confrontation over the Berlin blockade and the Berlin Wall. የኩባን ሚሲል ክራይሲስ የሚባለው በኩባ ላይ የተካሄደው የሚሲል ክራይሲስ ወይም ደግሞ ግጭት በ1962 ማለት ነው። ይህ በጣም ዳይሬክት ኮንፍሮንቴሽን የነበረ ቀጥታ ግጭቱ ወይም ደግሞ ግጥሚያው ሱፐር ፓወሮቹ ላይ ቀጥታ የገቡበት ወይም ደግሞ ሞስት ኢምፖርታንት ዳይሬክት ኮንፍሮንቴሽን ቀጥታ የነበረው ጦርነት ነበር በኮልድ ዋር ላይ ማለት ነው። ይህም ከበርሊን ብሎኬድ ወይም ደግሞ በርሊን ዋል በተጨማሪ ማለት ነው። በርሊን በዛ ጊዜ ለሁለት ተከፍለው ዌስት እና ኢስት እንደነበር ተመልክተናል። ዌስቱን እና ዩናይትድ ስቴትስ ኦፍ አሜሪካ፣ ፍራንስ እና ዩናይትድ ኪንግደም እንደሚያስተዳድሩት፣ ኢስቱን ደግሞ ዩናይትድ ሶቪየት ዩኒየን ወይም ደግሞ ኮሚኒስት እንደነበር ተመልክተናል። እና በሁለቱ መካከል ራሱ ኢቨን ብሎኬድ እስኪያደርጉ ድረስ ዋል እስኪሰሩ ድረስ የግንብ እስኪሰሩ ድረስ ለያይተውት ናቸው ነበር። ይህም ዳይሬክት የሆነ ኮንፍሮንቴሽን ሲሪየስ የሆነ ኮንፍሮንቴሽን ወይም በጣም ዋና የሆነ ግጥሚያ ነበር ማለት ነው በዛ ጊዜ በኮልድ ዋር በቀዝቃዛው ጦርነት ጊዜ። The major characteristic feature of the Cold War እዚህ ጋር ደግሞ ካራክተር የኮልድ ዋር ወይም ደግሞ የቀዝቃዛው ጦርነት ዋና የሆኑ ባህሪያትን ካራክተሪስቲክ ፊቸሮችን እንመለከታለን ማለት ነው። A major characteristic feature of the Cold War was arms race,
between the members of state of the NATO and those of Warsaw Pact ዋና የነበረ የኮልድ ዋር ወይም ደግሞ የቀዝቃዛው ጦርነት ባህሪ ፊቸር የነበረው አርምስ ሬስ ወይም ደግሞ የጦር ውድድር የአርምስ ሬስ ሲሆን ይህም በኔቶ ሜምበሮች በኔቶ አባላትና እንዲሁም ደግሞ በዋርሳው ፓክት በዋርሳው ተስማሚዎች ስምምነትም ነው። ዋርሳው ፓክት ባይ ዘ ዌይ የዩኤስኤስአር ሲሆን ወይም ደግሞ የሶቪየት ዩኒየን ሲሆን ኔቶ ደግሞ በዩናይትድ ስቴትስ ኦፍ አሜሪካ የሚመራ ዌስተርኑን የሚይዝ ሲሆን ኢስተርኑን ደግሞ በዋርሳው ፓክት በእነዚህ መካከል የነበረው የአርምስ ሬስ የወታደራዊ ውድድር አንዱ መገለጫ ነበር የኮልድ ዋር ማለት ነው። this resulted in substantial scientific discoveries in many technological and military fields ይህም ሰብስቴንሻል የሆነ ሳይንስ ዲስከቨሪዎችን ይህን ተከትሎ የሚመጡ በውድድር አብዛኛውን ጊዜ ኮምፒቲሽን ሲኖር ነው በጣም ብዙ ነገሮች የሚፈጠሩት እና በዛም በውድድር ምክንያት በጣም ትልልቅ የሆኑ ሳይንቲፊክ ዲስከቨሪዎች ሳይንሳዊ ግኝቶች እንዲሁም ደግሞ በጣም ብዙ የሆኑ ሜኒ ቴክኖሎጂካል እንዲሁም ሚሊታሪ ፊልዶች በቴክኖሎጂ እና እንዲሁም በወታደራዊ መስኮች ብዙ ሳይንሳዊ ግኝቶች ሊገኙ ችለው ነበር ሪዛልት ሆኖ ነበር በውድድሩ በአርምስ ሬሱ ምክንያት ማለት ነው። some particularly revolutionary advances were made in the field of nuclear weapon and rocket which led to the space race ጥቂቶቹ ደግሞ ከነዚህ ሳይንሳዊ ግኝቶች ወይም ደግሞ የሚሊታሪ ፊልድ ላይ የተገኘው የተለያዩ ዲስከቨሪዎች ጥቂቶቹ የሚባሉት ለፊልድ ኦፍ ኒውክሊየር ዌፐን ወይም ደግሞ በኒውክሊየር መሳሪያ ፊልድ መስክና እንዲሁም በሮኬት ላይ በጣም ትልቅ የሆነ ተጽዕኖ ወይም ደግሞ ልቀት አድቫንስመንት እንዲመጣ አድርገው ነበር። ይህም ወደ ስፔስ ሬስ ወይም ደግሞ ወደ ጠረፍ ውድድር ወደ ስፔስ ሬስ ሊያመራ ችሎ ነበር ማለት ነው። many of the rocket used to launch human send satellite into space were originally based on military designs formulated during this period አብዛኞቹ ሮኬቶች የሰው ልጅንም ሆነ እንዲሁም ደግሞ የተለያዩ ሳተላይቶችን ወደ ላይ የሚወስዱ ሮኬቶች ዋና ምንጫቸው ወይም ደግሞ ቤዝድ የሚያደርጉት መሰረታቸው ሚሊታሪ ዲዛይን የነበረ ወይም ደግሞ ወታደራዊ ዲዛይን ያለው በዛ ጊዜ ፎርሙሌት የሆነ ነበር በዛ ጊዜ የተሰራ ለሚሊታሪ ዲዛይን ነበር ወይም ደግሞ ለወታደራዊ አስተሳሰብ ለሚሊታሪ ነበር ወደ ስፔስ የሚሄዱት ማለት ነው አብዛኞቹ መሰረት የሚያደርጉት Other fields in which arms race occurred include jet fighter, bombers, chemical weapons, biological weapons, anti-aircraft warfare, surface-to-surface missile, intercontinental ballistic missile, anti-tank weapon, submarine-launched ballistic missile, electronic intelligence, signal intelligence, reconnaissance aircraft, and spy satellite. ከዚህ መካከልም ሌሎች ፊልዶች በዚህ በአርምስ ሬሱ መካከል ወይም ደግሞ በወታደራዊ ውድድሮች መካከል የነበሩ እንደ ጀት ፋይተር የተለያዩ የጀት ተዋጊዎች ቦምቦች የኬሚካል መሳሪያዎች ባዮሎጂካል ዌፐኖች የባዮሎጂካል መሳሪያዎች ኤንድ አንቲ ኤርክራፍት ዋርፌር ወይም ደግሞ የአየር መቃወሚያዎች የተለያዩ የጦር መቃወሚያዎች እንዲሁም በመሬት ለመሬት የሚሄዱ ሚሳይሎች ኢንተርኮኔክሽን ባላክቲክ ሚሳይል እንዲሁም ደግሞ ታንክን የሚቃወሙ የተለያዩ መሳሪያዎች ሰብማሪኖች የጦር ሰርጓጅ መርከቦች እንዲሁም ደግሞ የጦር ሰርጓጅ መርከብ ሆነው ራሱ ባላስቲክ ሚሳይልን የሚተኩሱ እንደነዚህ ኤሌክትሮኒክ ኢንተለጀንስ እነዚህ እንዲሁም ደግሞ ስፓይ ሳተላይት የተለያዩ ሰላይ የሆኑ ሳተላይቶች የሚካተቱ ኢንክሉድ የሚሆኑ ነበሩ ማለት ነው። ከዚህ ከአርምስ ሬሱ ጋር ወይም ደግሞ ከጦር ውድድሮች ውስጥ የሚካተቱ ናቸው እነዚህ ሁሉ ማለት ነው። The Cold War was primarily fought by intelligence agencies like the CIA, United States, MI6, United Kingdom, BND, West Germany, Stasi, East Germany, and the KGB, Soviet Union. የኮልድ ዋር ላይ በቀዝቃዛው ጦርነት የነበረውም የኢንቴሊጀንስ ኤጀንሲ ፎት ወይም ደግሞ የልዕቀት ማዕከሎች ጦርነት የነበረ ሲሆን አንደኛው የሲአይኤ በዩናይትድ ስቴትስ በኩል ሲአይኤ የሚባለው የሰላይ ቡድን እንዲሁም ደግሞ በኤምአይ6 ደግሞ በዩናይትድ ኪንግደም ቢኤንዲ ደግሞ የሚባለው ምዕራብ ጀርመን ያለው እንዲሁም ደግሞ ስቴሲ እና ኢስት ጀርመኒ ኬጂቢ ደግሞ የሶቪየት ዩኒየን በእነዚህ መካከል የኢንቴሊጀንስ ኤጀንሲ ፎት ነበረ። ኢቨን የልህቀት ማዕከሎች ራሱ ጦርነት ነበር በተለያዩ በሰላዮች በእነዚህ መካከል ራሱ ኮልድ ዋር ተካሂዶ ነበር ማለት ነው። ኮልድ ዋር ሆስቲሊቲስ ሪችድ ፒክ in the period between the change in leadership for both superpower in 1953 to the Cuban Missile Crisis in 1962 ይህ የኮልድ ዋር
ጦርነት የኮልድ ዋር ጦርነት ማለት በቀጥታ ስላልተሳተፈ የኮልድ ዋር የተለያዩ ጥላቻዎች፣ የተለያዩ አለመግባባቶች፣ አለመስማማቶች ትልቅ ደረጃ ላይ ፒክ ላይ የደረሱት በሁለቱም ሱፐር ፓወሮች በ1953 ማለት ነው። በሁለቱም ሌላ ሀያል ሀገራቶች ላይ ቼንጅ ኢን ሊደርሺፕ መሪ ልዩነት ሲመጣ ነው በሁለቱም። ይህም ደግሞ በኩባን ሚሳይል ክራይሲስ ላይ በ1962 ላይ እንዲመጣ በነዚህ በሁለቱ ጊዜያት ላይ ኮልድ ዋር ወይም ደግሞ የቀዝቃዛው ጦርነት በጣም ፒክ የሚባል ደረጃ ላይ የመጨረሻ የሚባል ደረጃ ላይ ደርሶ ነበር ማለት ነው። በኩባን ሚሳይል ክራይሲስ ላይ ወይም በኩባ የሚሳይል አለመግባባት ላይ እና በ1953 ደግሞ በሁለቱም የመሪ ልዩነት ላይ ማለት ነው። ሜጀር ኢቨንት ቱክ ፕሌስ ኢን ዲስ ፔሪድ ኢንክሉድ ኢን 1956 Hungarian Revolution, the eradication of the Berlin Wall in 1961, the Cuban Missile Crisis in 1962, and the Prague Spring in 1968, a movement to reform the communist system of Czechoslovakia. በዚህም በእነዚህ ጊዜያትም ሜጀር ኢቨንቶች ቱክ ፕሌስ ያደረጉ ወይም ደግሞ ዋና ዋና ክስተቶች የተካሄዱት የመጀመሪያው በ1956 የሁንጋሪያን ሪቮሉሽን ወይም ደግሞ አብዮት ሲሆን ኤንድ ደግሞ በ1961 ደግሞ ኢሪኬሽን ኦፍ በርሊን ዋር ወይም የበርሊን ግንብ መገንባት ነው። እነዚህ የኮልድ ዋር ሆስታሊቲስ ወይም ደግሞ ከኮልድ ዋር ላይ ቀዝቃዛው ጦርነት ላይ የሚካተቱ ናቸው ማለት ነው። ኤንድ ኩባን ሚሳይል ክራይሲስ በ1962 ይህም አንዱ መገለጫ ነበር የኮልድ ዋር። ኤንድ ፓራጋ ስፕሪንግ በ1968 የነበረው የፓራጋ ስፕሪንግ የነበረው ይህም ኮሚኒስት የሆነ ሲስተም በቼኮስሎቫኪያ ላይ ለማምጣት የሚደረግ ሪፎርም ለውጥ ነበረ። ይህም የኮልድ ዋር አንዱ የሚጠቃለል ወይም ደግሞ ሜጀር ኢቨንት ቱክ ፕሌስ ያደረገ በዚህ ጊዜ ላይ የተካሄደ ዋና ክስተት ነበር ማለት ነው። ዱሪንግ the Cuban Missile Crisis the world was closest to a third or nuclear world war. በኩባን ሚሳይል ክራይሲስ ላይ ወይም ደግሞ በኩባ የሚሳይል አለመግባባት ላይ ክራይሲስ ላይ ወይም ኦልሞስት ጦርነት ማለት ይቻላል። በዚህ ላይ ዓለማችን ኦልሞስት ወደ ሰርድ ወይም ደግሞ ሶስተኛው የዓለም ጦርነት ወይም ወደ ኒውክሌር ጦርነት ክሎዘስት ሆና በጣም ተጠግታ ነበር። ነገር ግን ወዲያው ደግሞ የሆነ አውቀው የሚያደርጉት የሚመስል ነው። ትንሽ የመጨረሻ ፒክ ላይ ከደረሰ በኋላ ደግሞ ያ ዝቅ ያደርጉታል ደግሞ ወይም ደግሞ ያረጉታል ጦርነቱን ማለት ነው ዝቅ እንዲል ወይም ደግሞ የፒክ የደረሰውን ደግሞ ድጋሚ ያወርዱታል። ድጋሚ ደግሞ አውቀው የሚያደርጉ ነው የሚመስለው ኢቨን የታስቦበት የሚደረግ ነው የሚመስለው ማለት ነው። እና እዚህ ደረጃ ላይ ደርሰው ነገር ግን ድጋሚ ደግሞ ክራይሲሱን ወይም ደግሞ ክራይሲሱን ሶልቭ በማድረግ በመፍታት ድጋሚ ደግሞ ዝቅ እንዲል ወይም ደግሞ የኮልድ ዋር ሆስታሊቲ ፒክ ላይ እንዳይደርስ ያደርጋሉ ማለት ነው። The period between the Soviet invasion of Afghanistan in 1979 and the rise of Mikhail Gorbachev as Soviet leader in 1985 was characterized by a marked freezer in relation between the superpower after the Denton period of the 1970s. የዚህ ኮልድ ዋር ወይም ደግሞ ኮልድ ዋር ፍሪዘር የሚባለው የቀዝቃዛው ጦርነት ፍሪዝ አረገ፣ በጣም ቀዘቀዘ ሲባል ኦልሬዲ በቃ በጣም ትልቅ ደረጃ ከነበረበት ወረደ እንደማለት ሲሆን ይህም ሶቪየት ኢንቬንሽን ሶቪየት አፍጋኒስታንን በ1979 ስትወርና የሚካኤል ጎርባቾቭ በ1985 የሶቪየት ሊደር ወይም ደግሞ መሪ ሆኖ መምጣት ከ1970 ከዲቴንት ፔሪድ በኋላ ሱፐር ፓወሮቹ በሌላ ሀያል ሀገራቶቹ መካከል ያለው ሪሌሽን ወይም ደግሞ ግንኙነት ፍሪዝ እንዲሆን እንዲቀዘቅዝና ወደ መልካም እንዲሆን ወይም ደግሞ ዩናይትድ ስቴትስ ኦፍ አሜሪካ ወይም ካፒታሊስት ሲስተም የበላይ እንዲሆን ያደረገ ነበር ማለት ነው። The election of Margaret Thatcher as UK Prime Minister in 1979 followed by Ronald Reagan to the American presidency in 1918 saw the elevation of two hardline Cold Warriors to the leadership of the Western world. የማርጋሬት ታክተር የሚባለው በ1979 የዩናይትድ ኪንግደም ፕራይም ሚኒስተር ጠቅላይ ሚኒስተር መሆን ይህንንም ተከትሎ ደግሞ በአሜሪካ ፕሬዚዳንት ላይ በ1980 ሮናልድ ሬገን መሆን እና ደግሞ አብዛኛዎቹ ቱ ሰርድ ላይን ኦፍ ኮልድ ዋር ወይም ደግሞ ሁለት የሚሆኑት የኮልድ ዋር ሬሌቶች ዋሪየሮች ሊደርሺፕ
ዋናዎቹ የሌላ ሀያል ሀገራት መሪዎች መቀየር ዌስተርን ወርልዱ ላይ ወደዛ ኢሊቬት ማድረግ መቀየር ይህ ፍሪዝ እንዲሆን ወይም ደግሞ የኮልድ ዋር የቀዝቃዛ ጦርነት እንዲቀዘቅዝ ወደ የወረደ ቦታ ላይ እንዲሆን ወይም ደግሞ ክራይሲሱ ፒክ ላይ እንዳይደርስ ያደረገ ነበር ማለት ነው። and here is when did the cold war come to an end መቼ ነው እዚህ ጋር ኮልድ ዋር ኢንድ የሚሆነው ወይም ደግሞ የሚያበቃው when የሚለውን ደግሞ በዚህኛው ርዕስ ላይ የምንመለከት ይሆናል ማለት ነው። This period began with the rise of Mikhail Gorbachev as Soviet leader in 1985 and continued until the collapse of the Soviet Union in 1991. ይህ ፔሪድ ወይም ደግሞ የኮልድ ዋር የማብቂያው ጊዜ የመጣው ሚካኤል ጎርባቾቭ የሶቪየት ሊደር በ1985 የሶቪየት መሪ ከሆነ በኋላ ሲሆን ይህም የሶቪየት ዩኒየንን ኮላፕስ ወይም ደግሞ እስከ 1996 ሶቪየት ዩኒየን እስከወደቀችበት ድረስ ኮንቲኒዩ እስካደረገበት ጊዜ ነበር። በዚህ ጊዜ ነው ኦልሞስት ኮልድ ዋር ወደ ማብቃቱ ሄደው ማለት ነው። ይህም የሆነበት ምክንያትም ኦፕንነስ የሚባል የተለያዩ ፖሊሲዎችን በማምጣቱ ነው ሚካኤል ጎርባቾቭ ማለት ነው። in 1991 events include the Chernobyl accident in 1986, the fall of the Berlin Wall in 1989, the Soviet coup attempt to 1991 and the collapse of the Soviet Union in 1991. ኢቨንቶች የተለያዩ በዚህ ጊዜ የተካሄዱ የተለያዩ ክስተቶች በመጀመሪያ ቾርኖቢል አክሲደንት የሚባለው በ1986 ሲሆን እንዲሁም ደግሞ የተገነባው በ1952 ላይ የተገነባው የበርሊን ዋል ደግሞ በ1989 ኦልሞስት ሶቪየት ዩኒየን እየወደቀች ስለመጣች ኢስት ጀርመኒ ከዌስት ጀርመኒ ጋር ሊጠቃለል ስለቻለ በርሊን ዋል መፍረስ ወይም ደግሞ ፎል ማድረግ ኤንድ የተለያዩ ሶቪየት ኮፕን በ1991 ሞክራ ነበር። አቴምፕት የተለያዩ አድማዎችን ሞክረው ነበር፣ ነገር ግን አልተሳካም። ኤንድ ኮላፕስ ኦፍ ሶቪየት ዩኒየን በ1991ም ሶቪየት ዩኒየን ኮምፕሊትሊ ልትጠፋ ወይም ደግሞ ሶቪየት ዩኒየን ነበረች ራሱ እስኪባል ድረስ ኢቨን ስሟ ራሱ እስካይታወስ ድረስ ጠፍታለች ማለት በ1991 አሁን ላይ ራሽያ ብለን የምንጠራትን ሀገር ነው ሶቪየት ዩኒየን በዛ ጊዜ ነበረችው ማለት ነው። ስሩ ሂስ ፖሊሲ ኦፍ ፕሬስትሮካ ኦር ሪኮንስትራክሽን ኤንድ Glasnost openness, Gorbachev provided a new momentum for political and economic liberalization and the impetus for cultivating warmer relation and trade with the West. ይህም ሶቪየት ዩኒየን በዋና ልትወድቅበት የቻለበት ምክንያት በመሪዋ በሚካኤል ጎርባቾቭ ምክንያት ሲሆን ይህም ሪኮንስትራክሽን ወይም ደግሞ ፕሬስትሮካ ብሎ በሰጠው እና ጋሎስኖታ ብሎ ወይም ኦፕንነስ ብሎ እነዚህ ዲሞክራሲ ፕሪንሲፕል የሆኑ ተጠያቂነት እንዲሁም ደግሞ ግልጽነት ኦፕንነስ ግላስኖታ የሚል አይነት አስተሳሰብ ወደ ኮሚኒስት በማምጣቱ ነው። እንደዚህ አይነት ፖሊሲዎችን በማስረጹ ምክንያት ጎርባቾቭ በዛ ጊዜ በሱ መሪነት ጊዜ ልትወድቅ ችሏል ማለት ነው ሶቪየት ዩኒየን። እንዲሁም ከዛም በተጨማሪ ፖለቲካል እንዲሁም ደግሞ ኢኮኖሚክ ሊበራላይዜሽን ፖለቲካና እንዲሁም የኢኮኖሚ ነጻነት የካፒታሊስት ኮምፕሊትሊ ካፒታሊስት የሚከተሉት መሪዎች የሆኑትን ወደ ሀገሩ በማጥናት ኮሚኒስት ሆኖ ሳለ ነገር ግን እንደዚህ አይነት መሪዎችን በማምጣት ኮላፕስ እንድትሆን አድርጓል። ከዛም በተጨማሪ ከዌስት ጋር ወይም ከምዕራቡ ጋር አብዛኛው በጠላትነት ከሚታዩት ጋር ከምዕራቡ ጋር ዋርመር የሆነ ሪሌሽን በጣም ሞቃት የሆነ ወይም ደግሞ መልካም የሆነ ግንኙነትን ጀምሮ ነበር ማለት ነው። በዚህም ምክንያት ነው ሶቪየት ዩኒየን ካምቱ አኒንድ እና ደግሞ ዋና የነበረችው ሶቪየት ዩኒየን ነበረች። በዚህም ኮልድ ዋር ካምቱ አኒንድ ወይም ወደ መጨረሻው የሆነው ማለት ነው። here is activity 5.6 እዚህ ጋር መልመጃ 5.6ን የምናገኝ ሲሆን the first question is why did the Chernobyl accident happen in 1986 በ1986 ዓመተ ምህረት የቸርኖቢል አክሲደንት የቸርኖቢል ወይም አደጋ ለምንድነው የተከሰተው ለምንድነው happen ያደረገው የተፈጠረው ነው የሚለው the Chernobyl accident it's happen in the Ukraine that's the Soviet Union part በዩክሬን ፓርት በነበረችው የሷ ቦታ ግዛት በነበረችው በዩክሬን ላይ የተከሰተ ሲሆን ይህም የተከሰተበት ምክንያት የኒውክሌር ሪአክተሮቹ ሎው ፓወር በማግኘቱ ያም ደግሞ ኤክስፕሎዥን በማምጣቱ ነበር። በጣም ጥቂት የሆነ ፓወር ወይም ደግሞ የኒውክሌር ማመንጫ ኃይል የነበረው
ጥቂት የሆነ ኃይል በማግኘቱ ትንሽ የሆነ ኃይል በመግባቱ ምክንያት በዛ ሪአክተሮቹ ፍንዳታ በማስከተላቸው ነው የዚህ የቸርኖብል አክሲደንት የተፈጠረው ወይም ደግሞ ሀፕን ያደረገው ማለት ነው። and here is NATO or North Atlantic Treaty Organization ሌላኛው ርዕሳችን የሚሆነው ኔቶ ወይም ደግሞ የሰሜን አትላንቲክ ትሪቲ የስምምነት ድርጅት ይሆናል ማለት ነው። ኖርዝ አትላንቲክ ትሪቲ ኦርጋናይዜሽን ኔቶ was a regional defense alliance created in April 1949 የኖርዝ አትላንቲክ ትሪቲ ኦርጋናይዜሽን ወይም ደግሞ ኔቶ ሪጂናል ዲፌንስ አሊያንስ ሀገራዊ የሆነ የመከላከያ ህብረት ሲሆን ክሬት የተደረገው የተፈጠረውን በ1949 ኤፕሪል ላይ ነበር። ኔቶ has its headquarters in Brussels, Belgium ዋና መቀመጫውም የኔቶ ሄድኳርተሩ ዋና መቀመጫው በቤልጅየም ብራሰልስ ላይ ነው የሚገኘው ማለት ነው። it was an association of 12 states Belgium, Canada, Denmark, France, Iceland, Italy, Luxembourg, the Netherlands, Norway, Portugal, the United Kingdom and the United States 12 የሆኑ አባል ሀገራት ወይም ደግሞ አሶሲዬሽኖች የ12 ሀገራት ህብረት ሲሆን አንደኛ ቤልጅየም፣ እነ ካናዳ እንዲሁም እነ ጣሊያን፣ እነ ፍራንስ፣ እነ ሉክዘምበርግ፣ እነ ኖርዌይ እንዲሁም ፖርቹጋል እና ዩናይትድ ኪንግደም እና ስቴት ኦፍ አሜሪካ ይገኙበታል ማለት ነው። It's declared that an armed attack on any one of them in Europe or North America would be regarded as an attack on all of them በእነዚህም ሀገራት ላይ ከዚህ አባላት ላይ ባሉት ማለት ነው በኢሮፕ ሊሆን ይችላል ወይም ደግሞ በኖርዝ አሜሪካ ዩናይትድ ካናዳ እና ስቴት ኦፍ አሜሪካ የሚገኙት ያው ኖርዝ አሜሪካ ላይ ስለሆነ በኢሮፕም ሆነ በኖርዝ በሰሜን አሜሪካ ላይ የሚከሰት ማንኛውም አርምድ አታክ ወይም ደግሞ በጦር የተደራጀ ጥቃት ቢካሄድ ሁሉም እዚህ ግሩፕ ውስጥ ያሉት እዚህ አባላ ሀገራት የሆኑት ሁሉ ጦርነት ያከብዱበታል ወይም ደግሞ አታክ ወይም ጥቃት ያደርሱበታል ማለት ነው እዛ ሀገር ላይ። Greece and Turkey joined the alliance in 1952, the German Federal Republic, West Germany in 1955 and Spain in 1982. It was defensive gesture by the principal Western power based on fear of Russian aggression. ግሪስ እና ትርኪ ወይም ደግሞ ግሪክ እና ቱርክ በ1952 ህብረቱን የተቀላቀሉ ሲሆን ጀርመን ፌዴራል ሪፐብሊክ ወይም ደግሞ ምዕራብ ጀርመን ደግሞ በ1955 ህብረቱን ተቀላቅላ ነበር። እንዲሁም ስፔን ደግሞ በ1982 ተቀላቅለው ነበር ማለት ነው ይህን ህብረት ወይም ኔቶን ማለት ነው። ይህም ሊቀላቀሉበት ህብረቱ ሊመሰረትበት የተቻለበት ምክንያት ዲፌንሲቭ ከልቸር ገስቸር ወይም ደግሞ የመከላከያ ምልክት እንዲሆን ራሽያን አግሬሽንን ወይም የራሽያንን መስፋፋትን በመፍራት ይህንን ፊር በመፍራት ይህንን መሰረት በማድረግ ፕሪንሲፕል ዌስተርን ፓወሮች እነዚህ ዋና የሚባሉ የምዕራባውያን ሀያላን ሀገራት ሊመሰርቱ የቻሉት ማለት ነው ቢኮዝ ኦፍ ፊር ኦፍ ራሽያን አግሬሽን ወይም ደግሞ የራሽያን መስፋፋት በመፍራት ምክንያት ነው። The dissolution of the communist bloc and the breakup of the Soviet Union drastically reduced the military threat of NATO የኮሙኒስት ብሎክ ወይም ደግሞ የኮሙኒስት ቡድን ዲሶሉሽን መውደቅ እንዲሁም ደግሞ ሶቪየት ዩኒየን ድራስቲካል ሬዲዩስ በሚደንቅ በሚያስገርም መልኩ ብሬክ አፕ መሆን መጥፋት ወይም ደግሞ መውደቅ ምክንያት ኔቶ ያን ያህልም ፊር ወይም ደግሞ ኖርዝ አትላንቲክ ትሬት ኦፍ ኦርጋናይዜሽን ያን ያህልም ስጋት ወይም ደግሞ ትሬት ላያጋጥመው ችሏል ማለት ነው በሚሊተሪ ውስጥ ወይም ደግሞ ወታደራዊ ኃይሎች ውስጥ ማለት ነው። ይህም ሬዲዩስ አድርጎለታል ሚሊተሪ ትሬቱን ወይም ደግሞ የወታደራዊ ፍርሃቱን እንዲቀንስ አድርጎታል ምክንያቱም ትልቅ የነበረችው ሱፐር ፓወር ስለወደቀ ማለት ነው። However, NATO continued after the end of the Cold War, even expanding to include nations once in the Soviet bloc. ነገር ግን ኔቶ ከኢንድ ኦፍ ደ ኮልድ ዋር ወይም ደግሞ ቀዝቃዛው ጦርነት ካበቃም በኋላ እየቀጠለ ሲሆን ኮንቲኒው ያደረገ ሲሆን ኢቨን የሶቪየት ብሎክ ላይ የነበሩ የተለያዩ ሀገራት ራሱ ኢንክሉድ ያደረገ ያካተተ ነበር እነ ፖላንድ ምናምን ሁሉም እነ ኢቨን ዩክሬን ራሱ አሁን ላይ ጦርነት የማይካሄዱት ዩክሬን ኔቶ ላይ ትገባለች በሚል ምክንያት ነው እና እነዚህ ቀድሞ በሶቪየት ዩኒየን ላይ በነበሩ ብሎኮች ራሱ በዚህ ህብረት አባል ሆነዋል ማለት ነው። ኤንድ ዳዘሪዝ በሶቪየት ዩኒየን በኩል የነበረውን የዋርሳው ፓክትን ወይም ደግሞ የዋርሳው ስምምነትን ደግሞ በሁለተኛነት የምንመለከተው ይሆናል ማለት ነው። The Warsaw Pact was a military alliance of 8 European communist nations: Albania, Bulgaria, Czechoslovakia, East Germany, Hungary, Poland, Romania and the USSR or Soviet Union. የዋርሳው ፓክት ወይም ደግሞ የዋርሳው ስምምነት የሚሊተሪ አሊያንስ ሲሆን ልክ እንደ ኔቶ
ወታደራዊ ህብረት ሲሆን ይህም 8 የሚሆኑ ኢሮፓያን ሀገራትን ኮሚኒስት ኔሽኖችን የኮሚኒስት ሀገራትን የሚያጠቃልል ነው። እንደ አልቤኒያ፣ እንደ ቡልጋሪያ፣ ስሎቫኪያ እንዲሁም ደግሞ ምስራቅ ጀርመንን፣ ሃንጋሪያ፣ ፖላንድ እና ሮማኒያን እንዲሁም ደግሞ ዋና መሪ የነበረችውን ሶቪየት ዩኒየን ወይም ደግሞ አሁን ላይ ራሽያን የሚያጠቃልል ነበር። established by the treaty which was signed in Warsaw, Poland on May 14, 1955 የተመሰረተውም በዋርሳው በሚባል በፖላንድ ቦታ ላይ ስምምነቱን ወይም ደግሞ ትሪቲውን ሳይንድ በማድረግ በመፈረም ሲሆን ይህም በሜይ 14 በ1955 ነበር። the rearmament of West Germany and its admission to NATO promoted the establishment of the Warsaw Pact የጀርመኒ በጣም የዌስት ጀርመኒ ማለት ነው። የምስራቅ ጀርመኒ ኦልሞስት የዩኤስኤስአር ወይም በሶቪየት ዩኒየን ላይ ያለ ሲሆን ነገር ግን ዌስት ጀርመኒ ሪርመንት መሆን በጣም በጦር ሀያል እየሆነች መምጣት የምዕራብ ጀርመን በጦር ሀያል እየሆነች መምጣት እንዲሁም ደግሞ ለኔቶ አድሚሽን መሆን ወይም ኔቶን ከኔቶ አባል ሀገራት ውስጥ መካተት የዋርሳው ፓክት እንዲመጣ የዋርሳው ስምምነት እንዲመጣ ኢስታብሊሽ እንዲሆን ዋና ምክንያት ፕሮሞት ያደረገው ይህ ነበር ማለት ነው። The alliance was dominated by the USSR which kept strict control over the other countries in the pact. አሊያንሱ ወይም ህብረቱ በዋናነት በዩኤስኤስአር ዶሚኔት የተደረገ የሚቆጣጠር ሲሆን ስትሪክትሊ ኮንትሮል ነገር ግን በአባል ሀገራቱ መካከል ወይም በስምምነቱ በፓክቱ ውስጥ ያሉ ሀገራትን ግን ስትሪክትሊ ኮንትሮል ወይም በዋናነት ይቆጣጠራል ማለት ነው። In 1961, Albania broke off diplomatic relations with the USSR because of ideological difference and in 1968 it withdrew from the pact. በ1961 አልቤኒያ ከተለያዩ ዲፕሎማቲክ ሪሌሽን ከዩኤስኤስአር ጋር በነበራት የዲፕሎማሲያዊ ሪሌሽን ላይ አለመግባባት ላይ ወይም ደግሞ ብሮኮፍ ላይ የደረሰች ሲሆን በ1968 በነበረ አይዲዮሎጂካል ዲፍረንስ የሀሳብ መለያየት ምክንያት ዊዝድሪ ፍሮም ደ ፓክት ከፓክቱ ወይም ከስምምነቱ ልትወጣ ችላ ነበር ማለት ነው። The Warsaw Pact was profoundly affected by the political transformation of Eastern Europe at the end of the 1980s. የዋርሳው ፓክትም ወይም ደግሞ የዋርሳው ስምምነትም በዋናነት የኢስተርን ኢሮፕን የምስራቃዊ ኢሮፕን እስከ 1980 መጨረሻ አካባቢ ድረስ በፖለቲካል ትራንስፎርሜሽን በፖለቲካዊ ለውጠት ወይም ደግሞ እድገት ላይ የራሱን የሆነ አፌክት ወይም ደግሞ ፕሮፋንድሊ አፌክት ወይም ትልቅ የሆነ ተጽዕኖ አድርጎ ነበር ማለት ነው። The USSR began withdrawing its troops from other Warsaw Pact countries and East Germany pulled out to join West Germany as the reunified nation of Germany in October 1919. ዩኤስኤስአር ከ1980 በኋላ ያው እየወደቀች የመጣችበት ጊዜ ነው። ዩኤስኤስአር ወይም ሶቪየት ዩኒየን እና ትሮፖቿን ወይም ወታደሮቿን ከተለያዩ ከዋርሳው ፓክት ካንትሪዎች እንደ ፖላንድ እና አልቤኒያ እና ስሎቫኪያ እንዲሁም ደግሞ ኢስት ጀርመኒ በዚህ ስምምነት ውስጥ ካሉት ውስጥ ትሮፖዋን ዊዝድሪው ልታደርግ ወይም ልታስወጣ ችላለች። በዚህም ከኢስት ጀርመኒ ወይም ምስራቅ ጀርመን ከዌስት ጀርመን ጋር ሊተባበር ጆይንድ ሊሆን አንድ ላይ ህብረት ሊፈጥሩ ችሏል ማለት ነው። ምክንያቱም ኢስት ጀርመኒ በቃ ኃይሉን ስለሚያጣ ትሮፖቹ ከወጡ ዌስት ጀርመን ደግሞ ሀያል ስለሆነች በጣም ሪፋይንመንት የሆነ በጣም የተደራጀ ወታደር ስለነበራት አንድ ላይ ህብረት ሊፈጥሩ ችለዋል ማለት ነው። በዚህም ሪዩኒፋይድ ኔሽን በ1990 ኦክቶበር ላይ ወይም ጥቅምት ላይ በ1990 ላይ ድጋሚ የተባበረ ጀርመንን ኔሽንን ሊመሰርቱ ችለዋል ማለት ነው። ኦል ጆይንት ሚሊተሪ ፋንክሽን ሴዝድ አት ዘ ኤንድ ኦፍ ማርች 1991 and in July the leaders of the remaining 6 member nation agreed to dissolve the alliance. በሁሉም ሚሊተሪ ፋንክሽኖች ወይም ደግሞ ሁሉም የሚሊተሪ ድርጊቶች ፋንክሽኖች የነበሩት በ1991 ማርች ላይ ያበቁ ሲሆን ሴዝድ ያደረጉ ሲሆን ምክንያቱም ኦልሞስት ሶቪየት ዩኒየን በ1991 ኮላፕስ አድርጋ ሶቪየት ዩኒየን የምትባል ሀገር ራሱ በአሁን ሰዓት ህፃናትን ብትጠይቁ ራሱ አያውቋትም ሲጀምር ማለት ነው። ምክንያቱም ትልልቅ ሰዎች ብቻ ናቸው የሚያውቁት እና በ1991 ስለወደቀች ፋንክሽኑ ሚሊተሪ ፋንክሽኑም ሴዝ ሊያደርግ ወይም ደግሞ ሊቆም ችሏል ማለት ነው። በጁላይም ሊደሮቹ ወይም ደግሞ የዚህ የተቀሩት 6 ሜምበሮች የዚህ ስምምነት ላይ የነበሩ ዋርሳው ፓክት ላይ የነበሩ 6 አባላት ሀገራት ዲዞልቭ ለማድረግ ህብረቱን ለማቆም ይስማማሉ ወይም አግሪ ያደርጋሉ ማለት ነው። Here is the NATO Warsaw Pact and non-aligned nation
ዲዩሪንግ ደ ኮልድ ዋር በኮልድ ዋር ላይ የነበረው የኖርዝ አትላንቲክ ትሪቲ ኦፍ ኦርጋናይዜሽን የዋርሳው ስምምነት እና ደግሞ ምንም አይነት ህብረት ያልነበረባቸው ወይም ነን አላይን ኔሽኖች እዚህ ጋር ካርታ የተቀመጠ ሲሆን በኦሬንጅ በሚመስል መልኩ ይህም ማለት እዚህ ጋር ያለው ቦታ ማለት ነው። እነዚህ ፓርቶች በሙሉ በዋርሳው ፓክት ጋር የሚጠቃለሉ ናቸው። ራሽያ ባይዘዊ በጣም ትልቅ ሀገር ነች። አብዛኞቻችሁም የዓለም ትልቅ ሀገር የምትባለው በስፋት በቆዳ ስፋት ራሽያ ነች። ኢቨን እስከ 6 አይነት የሰዓት አይነት ራሱ ያለባት ነች። ካርታው ኦልሞስት አልሞላውም፣ ያው ትልቅ እንደሆነ ለማመልከት ነው። እና የኔቶ ደግሞ እዚህ ጋር በአረንጓዴ እና ዩናይትድ ኪንግደም እንዲሁም ደግሞ ያሉበት እዚህ ጋር እነ ስፔን ያሉበት ነው። እንዲሁም ደግሞ ኖርዝ አሜሪካ እና ካናዳ ደግሞ በኖርዝ አሜሪካ ወይም ደግሞ በኖርዝ አሜሪካ ኮንቲነንት ላይ ይገኛሉ ማለት ነው። እና ነን አላይንድ ኔሽኖች ወይም ደግሞ ምንም አይነት ህብረት ያልነበረባቸው ደግሞ እዚህ ጋር በነጭ በሚመስል አይነት የተቀለመው ወይም ደግሞ የተቀመጠው ሲሆን እዚህ ጋር ራሱ እነ ዩጎዝላቪያ ራሱ ምንም አይነት ህብረት ያልነበረባቸው ነበሩ ማለት ነው። and let's see the non aligned movement አሁን ደግሞ የነን አላይንድ ሙቭመንትን ወይም ደግሞ ምንም አይነት ህብረት ያልነበራቸውን እንቅስቃሴ እንመለከታለን ማለት ነው። The non-aligned movement or NAM was a loose association of countries that had no formal commitment to either of the two power blocks of the Cold War. ነን አላይንድ ሙቭመንት የሚባለው ምንም አይነት ህብረት ያልነበረባቸው እንቅስቃሴ ወይም የነን አላይንድ ሙቭመንት እንቅስቃሴ የሚባለው በእነዚህ በሁለቱም ሱፐር ፓወሮች ወይም ደግሞ ቱ ብሎክ ኦፍ ፓወር በኮልድ ዋር ውስጥ በቀዝቃዛው ጦርነት ውስጥ የነበሩ ሀገራት ላይ ምንም አይነት ኖ ፎርማል ኮሚትመንት ለነሱ ምንም አይነት የሆነ ድጋፍ ያልነበረባቸው ወይም ደግሞ አሶሲዬሽን ካንትሪስ የነዚህ ህብረት ለነዚህ ትልልቅ ፓወሮች ሌላ ሀያላን ሀገራት ምንም አይነት ድጋፍ ያልነበረባቸው ሀገራት የመሰረቱት አሶሲዬሽን ወይም ደግሞ ድርጅት ነው። in other words it was an association of nations that resisted supporting either the United States or the USSR during the Cold War። በሌላ ቋንቋ ስንመለከተው ዩናይትድ ስቴትንም ሆነ ወይም ደግሞ ዩኤስኤስአርን ወይም ሶቪየት ዩኒየንን በኮልድ ዋር በቀዝቃዛው ጦርነት ሪዚስት ሰፖርት ወይም ደግሞ ለመርዳት የሚረዱትን የሚቃወሙ ወይም ደግሞ የማይረዷቸው በእነሱ ምንም አይነት ድጋፍ የሌለው ድርጅት ነበር ማለት ነው። An important milestone in the process of the establishment of the non-aligned movement was reached at the Bangun, Indonesia conference in April 1955 where representatives from 22 Asian and 7 African countries participated. የኢምፖርታንት የሆነ ሚልስቶን ታሪካዊ የሆነ ክስተት የነበረው በዚህ በነን አላይንድ ሙቭመንት ላይ በኢስታብሊሽመንት ኦፍ ወይም ደግሞ በቤንጓር በኢንዶኔዥያ ላይ ማለት ነው ኮንፈረንስ በማካሄድ በ1955 ኤፕሪል ላይ መመስረት ወይም ደግሞ በዚህ ቦታ ላይ ሪችድ ማድረግ ስምምነት ማካሄዱ ነው ማለት ነው። ይህም 22 የሆኑ የእስያ ተወካዮች የነበሩ ሪፕሬዘንታቲቮች የነበሩ ደግሞ ሲሆን ሰባቶቹ የአፍሪካ ሀገራት ደግሞ ፓርቲሲፔት ያደረጉበት የተሳተፉበት ነበር ማለት ነው። The conference demonstrated the determination of those 29 nations which had recently freed themselves from colonialism to have an independent voice in international affairs and rejected renewed ties to any big powers. ኮንፈረንሱ ወይም ደግሞ የስምምነትም ዲሞንስትሬት የተካሄደው 29 የሚደረገኙ ሀገራትን 29 የሚካተቱ ሀገራት ዲተርሚኔሽን የነሱን ውሳኔ ተከትሎ ሲሆን ይህም እነዚህ 29 ሀገራት በቅርቡ ከኮሎኒያሊዝም ፍሪ የሆኑ ከቀኝ ግዛት አገዛዝ ነፃ የወጡ ነበሩ። በዓለም ወይም ደግሞ በዓለም ኢንተርናሽናል አፌርስ ዓለም አቀፋዊ በሆነ ጉዳይም ኢንዲፔንደንት የሆነ ቮይስ ነፃ ራሱን የቻለ ድምፅ የነበራቸው ናቸው። በዚህም ሪጀክት ሪኒውድ ታይስ ኤኒ ቢግ ፓወር ከታላላቅ ከሚባሉ ሀገራት ጋር የሚገኝ ምንም አይነት ፓወርን ወይም ደግሞ ኃይልን ሪጀክት ያደረጉ ወይም ደግሞ የሚቃወሙ ነበር ማለት ነው። However, the non-aligned movement was formally formed in September 1961 by a conference of 25 head of state in Belgrade, Yugoslavia. ነገር ግን ነን አላይንድ ሙቭመንት በመጀመሪያ ፎርማሊ የተደረገው በመጀመሪያ የተመሰረተው በመስከረም 1961 ሲሆን ይህም 25 ሄድ ኦፍ ስቴት የሀገራት መሪዎች በቤልጋርድ ዩጎዝላቪያ በመገናኘት ነበረ። The movement grew to include more than 110 countries mostly from Africa, Asia and Latin America.
ሙቭመንቱም ወይም ደግሞ እንቅስቃሴውም ወደ 110 ሀገራት ግሪው ያደረገ ያካተተ እንዲሁም ደግሞ ያደገ ሲሆን አብዛኞቹ ሀገራት ከአፍሪካ፣ ከእስያ እንዲሁም ደግሞ ከላቲን አሜሪካ ወይም ደግሞ ከሳውዝ አሜሪካ ነበሩ። A large majority of non-aligned movement nation opposed the United States during the Vietnam War. It's 1957 up to 1955. It's the publication error. That's 1955 up to 1957. And the USSR after the 1979 invasion of Afghanistan. የነን አላይንድ ሙቭመንት ኔሽኖችም ሀገራትም ዩናይትድ ስቴትስ ወይም ደግሞ የተባበሩት የአሜሪካ ሀገራት በቪየትናም ላይ ያካሄዱትን ከ1955 ከ1957 ያካሄዱትን ጦርነት የተቃወሙ ኦፖዝድ ያደረጉ ሲሆን እንዲሁም ደግሞ ሶቪየት ዩኒየንም ጨምሮ ራሱ በ1979 አፍጋኒስታንን ኢንቬድድ ስትወር ሶቪየት ዩኒየንንም ተቃውመው ነበር፣ ኦፖዝድ አድርገው ነበር ማለት ነው። ኢን ፕራክቲስ however many of non-aligned movement nation leaned heavily toward one power bloc or the other. በግብር በምንመለከት ጊዜ ወይም ደግሞ በአክሽን በምንመለከት ዝም ብለው ኦፖዝ ያደርጋሉ እንጂ በግብር በምንመለከት ጊዜ እነዚህ የነን አላይንድ ሙቭመንት ኔሽኖች ወይም ደግሞ የነን አላይንድ ሙቭመንት ሀገራት ወይ ወደ አንዱ ሱፐር ፓወር ወደ አንዱ ሀያል ሀገር ያደላሉ ሊንድ ያደርጋሉ፣ ወይ ደግሞ ወደ ሌላኛው ወደ አዘሩ ሊንድ ያደርጋሉ፣ ወይ ወደ ዩናይትድ ስቴትስ ሊንድ ያደርጋሉ፣ ወይ ደግሞ ወደ ዩኤስኤስአር ሊንድ ያደርጋሉ በፕራክቲስ። ነገር ግን ኦፖዝድ ያደርጋሉ እንጂ በፕራክቲስ የሚያደርጉት ወይ ዩናይትድ ስቴትስን ይደግፋሉ ወይ ደግሞ ዩኤስኤስአርን የሚደግፉ ነበረ ማለት ነው። Here is the activity 5.7 list down member state of the non-aligned movement. በነን አላይንድ ሙቭመንት ውስጥ የነበሩ የተለያዩ ሜምበሮችን አባል ሀገራትን ጥቀሱ ነው። ለምሳሌ ፎር ኤግዛምፕል ብራዚል፣ ቺሊ፣ ዩጎዝላቪያ እንዲሁም ደግሞ በአፍሪካ ላይ እነ ናይጄሪያ እነ ሳውዝ አፍሪካ እንዲሁም ደግሞ በእስያ እነ ቻይና፣ ጃፓን እነዚህ ሁሉ በነን አላይንድ ሙቭመንት የሚጠቃለሉ የነበሩ ናቸው ማለት ነው። እንዲሁም እናንተም ደግሞ የምታውቁትን ነን አላይንድ ሙቭመንት ኦልሞስት ከዋርሳው ፓክት እና እንዲሁም ደግሞ ከኔቶ ውጭ ያሉት በሙሉ ነን አላይንድ ሙቭመንት ላይ የነበሩ ናቸው እና የምታውቋቸውን አንድ የሚጠጉ ሀገራት ኮመንት ሴክሽን ላይ አስቀምጡልን ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። መስተካከል አለባቸው የምትሏቸውን ሀሳቦች ኮመንት ሴክሽን ላይ ከመልሱ ጋር አስቀምጡልን። እንዲሁም ደግሞ ቪዲዮ በጣም ወደነዋል፣ በዚህ ቀጥል በጣም ወደነዋል የምትሉ ከሆነም ደግሞ ቪዲዮን ላይክ አድርጉት። ሰላም ሁኑ፣ ቸር ቆዩልን።